ሰላም እንደናችሁ በዛሬው ፕሮግራማችን ባይናንስ ላይ ያላችሁን ገንዘብ ወደ ባንክ ወይም ደግሞ ወደ ቴሌብር ልካችሁ እንዴት ማውጣት እንደምትችሉ ማሳያችሁ ይሆናል። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ቪዲዮን ስትጀምሩ ሁላችሁም ላይክ ማድረግ እንዳትረሱ። ለቻናላችንም አዳዲስ ሰዎች ካላችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ወደ ባይናንስ አፕ ከገባን በኋላ ከስር ዋሌት የሚል አማራጭ አለ። እሱን ክሊክ እናደርጋለን። በመቀጠል ከላይ እንደምትመለከቱት ያላችሁን ቶታል ባላንስ ማየት ትችላላችሁ። ከዛ እዚህ ጋር የተለያየ አማራጭ አለ። እንደምትመለከቱት ስፖት ፈንዲንግ ይያለ። ባይናንስ ላይ ያለን ገንዘብ ለማውጣት በቅድሚያ ባይናንስ ላይ ያለን ገንዘብ ወደ ፈንዲንግ አካውንት መግባት አለበት። ይሄንንም ለማከናወን እዚህ ጋር እንደምትመለከቱት ትራንስፈር የሚል አማራጭ አለ። እሱን ክሊክ ታደርጉና እዚህ ጋር ከስፖት ዋሌታችሁ ወደ ፈንዲንግ ትራንስፈር ማድረግ የፈለጋችሁትን አማውንት ታስገባላችሁ። በዚህ መንገድ ካስተካከላችሁ በኋላ ወደ ኋላ ተመለሱና ሆም ውስጥ ገባላችሁ። በመቀጠል ከላይ ያለውን አይከን ክሊክ ስታደርጉት ይሄኛው ማለት ነው በዚህ መንገድ ያመጣላችኋል። እዚህ ጋር እንደምትመለከቱት P2P የሚል አማራጭ አለ። እንደዚህ ካልመጣላችሁ እዚህ ጋር ሞር ሰርቪስ የሚለውን ክሊክ አድርጋችሁ ከነዚህ ውስጥ መርጣችሁ ታወጣላችሁ። ከዛም በመቀጠል ወደ P2P እንገባለን። እሱን ክሊክ ታደርጉና ወደ ውስጥ እንገባለን። ከዛ እዚህ ጋር እንደምትመለከቱት ከላይ ባይና ሴል የሚል አማራጭ አለ። እኛ መሸጥ ስለፈለግን ይሄንን ሴል የሚለውን ክሊክ እናደርጋለን። ከዚህም በተጨማሪ ደግሞ ከላይ መሸጥ የፈለጋችሁበትን ከረንሲ ያሳያችኋል። ሌሎች ከረንሲዎች ከሆኑ ትቀይራላችሁ በኢትዮጵያ ብር እንዲያደርግላችሁ። እሱን ክሊክ ታደርጉና ኢትዮጵያን ብር ትመርጣላችሁ። ከዛም በመቀጠል ከስር ሶስት አይነት አማራጭ አለ። መሸጥ የፈለጋችሁት ክሪፕቶ ከረንሲ፣ መሸጥ የፈለጋችሁበት አማውንት ደግሞ ስትሸጡ ገንዘቡን የምትቀበሉበት የፔመንት ሜቶድ እንድትመርጡ ይጠይቃችኋል። የመጀመሪያው ያው ክሊክ ታደርጉና መሸጥ የፈለጋችሁትን ክሪፕቶ ከረንሲ ትመርጣላችሁ። በመቀጠል ደግሞ ሁለተኛ ላይ ሚኒመም መሸጥ የፈለጋችሁበትን አማውንት ታስገባላችሁ። ከዛም በመቀጠል ሶስተኛ ላይ ደግሞ ስትሸጡ ገንዘቡን የምትቀበሉበትን የፔመንት ሜቶድ እንድትመርጡ ነው የሚጠይቃችሁ። እሱን ክሊክ ታደርጉና እዚህ ጋር እንደምትመለከቱት የተለያዩ ባንኮች አሉ። አቢሲኒያ፣ ዳሽን፣ ህብረት የፈለጋችሁትን ባንክ እዚህ ጋር ትመርጣላችሁ። እንዲሁም ደግሞ ከነዚህም በተጨማሪ በቴሌብር መቀበል ትችላላችሁ። እዚህ ጋር እናንተ መቀበል የፈለጋችሁበትን የፔመንት ሜቶድ ትመርጣላችሁ። በዚህ መንገድ ካስተካከላችሁ በኋላ ራሱ ፊልተር እያደረገ ያመጣላችኋል። እዚህ ጋር እንደምትመለከቱት እነዚህ ሰዎች ገዢዎች ናቸው። አንድ USDT በምን ያህል ብር እንደሚገዙ እዚህ ጋር መመልከት ትችላላችሁ የእያንዳንዱን። እንዲሁም ደግሞ አሁን ያሉበትን ስታተስ ኦንላይን ናቸው ወይም ደግሞ ኦፍላይን የሚለውንም እዚህ ጋር ትመለከታላችሁ። ከዚህም በተጨማሪ ደግሞ እዚህ P2P ላይ ስትገበያዩ ጥንቃቄ ማድረግ አለባችሁ። ለመሸጥ በመትፈልጉበት ሰዓት ገንዘባችሁን ሰውየው ለኮላችሁ እናንተ እሱን እስካላያችሁ ድረስ ያላችሁን ክሪፕቶ ከረንሲ መሸጥ የፈለጋችሁትን ማለት ነው እንዳትለቁለት። አለዚያ ገንዘቡ ሳይገባላችሁ ያላችሁን ክሪፕቶ ከረንሲ ከለቀቃችሁለት በዛው በቃ እንደተበላችሁ ቁጠሩት። ስለዚህ መጀመሪያ ገንዘቡ እንደገባ እርግጠኛ ከሆናችሁ በኋላ ነው ያላችሁን ክሪፕቶ ከረንሲ መሸጥ የፈለጋችሁትን ማለት ነው መልቀቅ ያለባችሁ። እዚህ ጋርም ሰዎችን ስትመርጡ ከዚህ ቀደም ምን ያህል ትሬድ አድርገዋል እንዲሁም ደግሞ ሰክሰስ ሬታቸውንም መመልከት አለባችሁ። ከዚህም በተጨማሪ ደግሞ ኦንላይን ቢሆኑ መልካም ነው። ቶሎ ተገበያይታችሁ እንድትጨርሱ ኦንላይን የሆኑትን ብትመርጡ አሪፍ ነው። ለምሳሌ እዚህ ጋር እኔ አንዱ መርጬ ላሳያችሁ። የምትፈልጉትን ከወሰናችሁ በኋላ በሱ ትይዩ ያለውን ሴል የሚለውን አማራጭ ክሊክ እናደርጋለን። ከዛ እዚህ ጋር መሸጥ የፈለጋችሁትን አማውንት አስገባላችሁ። ባይ ፊያት እንዲሁም ባይ ክሪፕቶ የሚል አማራጭ አለ። ባይ ክሪፕቶ ላይ እናደርገውና መሸጥ የፈለጋችሁትን አማውንት አስገባላችሁ። ከዛም በመቀጠል እዚህ ጋር ከስር ፔመንት ሜቶድ አለ። እንደምትመለከቱት እኔ እዚህ ጋር በቴሌብር ስለመረጥኩኝ ነው። እናንተም የተለያዩ ባንኮችን ስትመርጡ እዚህ ጋር ያሳያችኋል። ይሄን ነገር ካልሞላችሁ ማለትም ፔመንት ሜቶዳችሁን በቅድሚያ ካልሞላችሁም ችግር የለውም። እዚሁ ጋር ክሊክ ታደርጉና ፔመንት ሜቶዳችሁን ማስገባት ትችላላችሁ። ከዚህም በተጨማሪ እዚህ ጋር እንደምትመለከቱት ቢበዛ ወደ 15 ደቂቃ ቢፈጅ ነው በቀላሉ ተገበያይታችሁ መጨረስ የምትችሉት ነገር ነው። እንዲሁም ደግሞ የምሸጡለት ሰው ያለበትን ስታተስ እዚህ ጋር መመልከት ትችላላችሁ። አሁን እኔ የምሸጥለት ሰው ኦንላይን ላይ ያለው፣ ስለዚህ ቶሎ ክሪፕቶ ከረንሲውን ሸጬለት ገንዘቡን መቀበል እችላለሁ። እዚህ ጋር ያለውን እርግጠኛ ከሆናችሁ በኋላ ሁሉንም እንደሞላችሁ ማለት ነው ፔመንት ሜቶዳችሁን በስነ ስርዓቱ እንዳስገባችሁ እርግጠኛ ሁኑ። ከዛም በመቀጠል ከስር በቀይ ያለውን ፕሌስ ኦርደር የሚለውን ክሊክ እናደርጋለን። እዚህ ጋም ከእናንተ ክሪፕቶ ከረንሲውን የሚገዛው ሰው ባስገባችሁለት የፔመንት ሜቶድ ክፍያውን እስኪፈጽም ትጠብቃላችሁ። ክፍያውን ፈጽሞ ገንዘቡ እናንተ ጋር እስካልደረሰ ድረስ መሸጥ የፈለጋችሁትን ክሪፕቶ ከረንሲ እንዳትለቁ።
እንደምትመለከቱት በዚህ መንገድ ሰውየው ገንዘብ ልኮልኛል። እዚህ ጋር ስሙን እርግጠኛ ሆኑ። ሁሉን ነገር እርግጠኛ ከሆናችሁ በኋላ ከስር ፔመንት ሪሲቭድ የሚል አማራጭ አለ። እሱን ክሊክ እናረጋዋለን። ከዛ እዚህ ጋር ሁለተኛው መርጣችሁ ከስር ኮንፊርም ሪሊዝ የሚለውን ክሊክ እናረጋዋለን። በቀላሉ በዚህ መንገድ ባይናንስ ላይ ያላችሁን ገንዘብ ወደ ባንክ እንዲሁም ደግሞ ወደ ቴሌብር ማስገባት ትችላላችሁ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ። በቀጣይ ጊዜ በአሪፍ መረጃ እንገናኛለን። እስከዛው ድረስ ቻው።